ማይ ቪዥን ማች እምነት የሚጥሉበት የስልጠና ተቋም ለተማሪዎች ብቻ በልዩነት የተዘጋጀ የአይቲ ስልጠና። ትምህርት ሲዘጋ ልጄን ምንና የት ላስተምር ሲሉ ተጨንቀዋል? ማይ ቪዥን ማች ዝግጅቱን በአይነቱ አጠናቆ ይጠብቆታል። በኮምፒውተር ፕሮግራሚንግ፣ በዌብሳይት ዴቨሎፕመንት፣ በሞባይል አፕሊኬሽን ዴቨሎፕመንት፣ በጌም ዴቨሎፕመንት እርስዎ ልቦ የወደደውን ይምረጡ። እኛ በተመጣጣኝ ክፍያ ልጆን ከቴክኖሎጂ ተጠቃሚነት ወደ ቴክኖሎጂ ፈጣሪነት እናሻግርልዎታለን። ያለን ቦታ ውስን ነው። በቅድሚያ ተመዝግበው የልጆን ነገ ዛሬ ይስሩ። ለምዝገባና ለበለጠ መረጃ በስልክ ቁጥር 202-455-6599 ይደውሉ። ማይ ቪዥን ማች የእርስዎ ለእርስዎ። Alright, so ዛሬ የምናየው በአብዛኛው የዴታ ዴፊኒሽን ላንጉጅ ሲንታክሶችን ነው የምንማረው። DDL የምንለው ማለት ነው። ሪሜምበር ሶስት አይነት ሲንታክሶችን የሲኩዌል ሲንታክሶችን በሶስት ወገን ልንከፍላቸው እንችላለን ብለን ዲስከስ አድርገናል። ስንጀምር የመጀመሪያው ዴታ ሪትሪቭ ለማድረግ የምንጠቀመው ሴሌክት ስቴትመንቶች ናቸው ብለናል። እንግዲህ ሴሌክት ስቴትመንትን የተለያዩ ፖሲቢሊቲዎች አይተናል፣ እንዴት አድርገን ሴሌክት ስቴትመንት ልንጽፍ እንደምንችል። ከዛ በመቀጠል ከሴሌክት በተለያየ ነገር ከጨረስን በኋላ ደግሞ የዴታ ሞዲፋይ ማድረጊያ ላንጉጅ DML የምንለው ዴታ ሞዲፊኬሽን ላንጉጅ፣ አፕዴት፣ ዲሊት እና ኢንሰርት እነዚህ ሶስት ኬዞች እንዳሉትና ዴታችንን ኦልሬዲ ኤግዚስት የሚያደርግ ዴታ አፕዴት ወይም ዲሊት ማድረግ እንችላለን። ኤግዚስት ማድረግ ዴታ ደግሞ እንዴት ኢንሰርት ማድረግ እንደምንችል ሲንታክሶቹን ተምረናል። I think that's the simplest part ከሲኩዌል። ዛሬ የምናየው እስካሁን ያያችሁት ኤግዚስት የሚያደርግ ዴታቤዝ አስዩም አድርገን ለምሳሌ የአድቬንቸር ወርክስን ብንመለከት አድቬንቸር ወርክስን ተጠቅመን እንዴት አድርገን ዴታ ሪትሪቭ ማድረግ እንደምንችል፣ ኤግዚስት የሚያደርገውን ዴታ እንዴት አፕዴት ማድረግ እንደምንችል፣ ወይም አዲስ ዴታ ኤግዚስት የሚያደርግ ዴታቤዝ ስትራክቸር ቴብል ኤግዚስት የሚያደርግ ቴብል ላይ እንዴት ኢንሰርት ማድረግ እንደምንችል ያየነው። Today's lesson will focus more how we create the data structure itself. Okay? ዴታቤዝ ሁለት ቤዚክ ነገሮች አሉት። ዴታው አለ፣ ከዴታው በፊት ደግሞ ዴታውን ለማስቀመጥ የሚያመች ስትራክቸር ክሬት መደረግ አለበት። እነዚህ ስትራክቸሮች ምንድን ናቸው ከሚለው ጀምረን እናያለን። ሶ በዚህ ሌሰን ከቨር የምናደርጋቸው እዚህ ላይ ሊስት የተደረጉት እነዚህን ቶፒኮች ነው። ከዴታ ታይፕ እንጀምራለን። ዴታ ታይፕ ማለት ከዚህ በፊት ስለ ቴብል ስንነጋገር ወይም ስለ ኮለም፣ ቴብል ውስጥ ኮለሞች አሉ። ያንዳንዱ ኮለም ደግሞ ዶሜኑን ዲፋይን ማድረግ እንችላለን። ምን አይነት ይሁን ኢንቴግሪቲውን፣ የዴታ ኢንቴግሪቲውን ኪፕ ማድረግ እንዲቻል አንዱ እንዲህ አይነት ዶሜን ውስጥ ቢሆን ይሄ ኮለም ብለን ዲፋይን ማድረግ እንችላለን ብለን ተነጋግረናል። ያ በዴታ ታይፕ ሊገለጥ ይችላል። አንዱ ዴታ ዴት ሊሆን ይችላል። ለምሳሌ ሞዲፋይድ ዴት ከስተመር ቴብል ውስጥ as we have seen last time ምንድነው? ዴት ነው፣ ራይት። ለምሳሌ ስም ከሆነ ደግሞ ኔም ከሆነ ዴት መሆን ይችላል አይችልም? ቴክስት ቫልዩ ነው አይደለም የሚኖረው። we call that text value string እንለዋለን፣ ወይም ደግሞ varchar ብለን ኮሌክሽን ኦፍ ካራክተርስ ሌተርስ ወይም ካር የምንለው ካራክተር ኮምቢኔሽን ስለሆነ ኤኒቲንግ አልፋ ኒውሜሪክ የሆነ ነገር በጋራ የሚቀመጥበት ቫርካር የሚባሉ ፊልዶች እንዳሉን እንዲህ አይነት ነገር እናያለን። ከዛ ቴብል ክሬት ማድረግ እንደምንችል፣ እንዴት ነው ዲሊት ማድረግ የምንችለው ቴብል we call it a drop instead of delete. we use delete for the data. ኢንዴክስ ምንድነው? ትሪገር፣ ቪው፣ ኮንስትሬንት፣ ከርሰር
የሚባሉ ነገሮች ሞር ወደ TSQL ደግሞ ስትሻገሩ እንዴት ቫሪየብል ዲፋይን ማድረግ ትችላላችሁ፣ እንዴት ፕሮሲጀር ወይም ፋንክሽን ክሬት ማድረግ ትችላላችሁ የሚለውን እነዚህ ነገሮች ለማየት እንሞክራለን። አብዛኛዎቹ ብዙ ኮንሰፕቶች ነው እዚህ ውስጥ ያሉት። we'll try to cover as much as we can። ካልጨረስ ነው ምናልባት ሌላ ቀንም ማድረግ እንችላለን፣ ችግር የለውም። ግን I think based on the plan መጨረስ የምንችልበት ነው። እነዚህ ነው የምንነጋገረው። so W3 ላይ W3 ወይም ደግሞ ይሄንን መጠቀም እንችላለን። actually tutorials point another ጥሩ ስለ TSQL ጥሩ ዌብሳይት ነው። ከW3 ጋር ልትጠቀሙት የምትችሉት ነው። እንደ ሪፈረንስ ከፈለጋችሁ የተለያዩ አይነት ዴታ ታይፖች አሉ። what we call data types ምናልባት ከዴፊኒሽኑ ለመነሳት ቅድም እንደነገርኳችሁ እያንዳንዱ ኮለም ታይፑ ምን ይሁን የሚለውን ዲፋይን ለማድረግ የምንጠቀምበት ነው። ወይም ፕሮግራሚንግ ላንጉጅ ስትማሩ እያንዳንዱን ቫሪየብል ዲፋይን ስታደርጉ ዴታ ታይፑ ምን ሊሆን እንደሚችል ዲፋይን ማድረግ አለብን ብላችሁ ተምራችሁ ነበር የመጀመሪያው ክላስ ላይ most probably high level። so TSQL ላይም ለምሳሌ ቴብል ክሬት ስናደርግ የቴብሉ የእያንዳንዱን ኮለም we have to decide what kind of data type we should use for the column. so እነዚህ data typeዎች it could be numeric value ሊሆን ይችላሉ፣ it could be date and time ያለው ሊሆን ይችላል፣ or a character of string ሊሆን ይችላል, or we can use a Unicode character string። Unicode ማለት ምን ማለት ነው? long time ago የተለያዩ ስትሪንጎችን ዲፋይን ለማድረግ አስኪ ኮዶች ነበር የምንጠቀመው፣ ሪፕሬዘንት የሚደረጉት በአስኪ ኮድ ነበር። still we use ASCII code ግን የተለያዩ ላንጉጆችን ሰፖርት ለማድረግ ኢንተርናሽናል ዴፊኒሽን ወጥቶላቸዋል ዩኒኮድ የሚባል። ያንን ዩኒኮድ ሰፖርት የሚያደርጉ ስትሪንጎች አሉ። it could be a binary true false value ሊሆን ይችላል ዴታቤዝ ላይ፣ ወይም 0-1 kind of representation ማለት ነው። ስለዚህ ባይነሪ ልንጠቀም እንችላለን። እነዚህ የተለያዩ አይነት ታይፖች አሉ። በእያንዳንዱ ስር እንደየ ዴታው አይነት ደግሞ ሞር ኢፌክቲቭሊ ዴታቤዛችንን ለመጠቀም የምንፈልጋቸውን ታይፕ ደግሞ መምረጥ እንችላለን። ለምሳሌ ኒውሜሪክ ታይፕ ብለን we have different kind of numeric type, right? ለምሳሌ ሳለሪ ከሆነ ለምሳሌ ኮለሙ አንዳንዴ ሳለሪ it can be even እንትን ፍራክሽን ሊኖረው ይችላል። ይሄን ያህል ገንዘብ ከዚህ ከ50 ሳንቲም based on maybe increase በፐርሰንቴጅ ምናምን ሲሰላ ራውንድ አድርጋችሁ የግድ በኢንቲጀር ቫልዩ በሚሆን መሰጠት የማይችል ከሆነ ማነው ወደዛ መውሰድ based on the requirement ማለት ነው። ወይም ደግሞ ለምሳሌ ሌት the sale table ቢሆንና የሚሸጥ እቃ ካለ ታክስ ካልኩሌት ተደርጎ አብሮ ሲጨመር that can have fractions። ስለዚህ ለነዛ we don't use integer, we have to use ሌላ አይነት ለምሳሌ እንደ መኒ አይነት ወይም ስሞል መኒ የመሳሰሉ ኮለሞችን ልንጠቀም እንችላለን። ማነው ዴታ ታይፖችን ልንጠቀም እንችላለን። these are integer, but even integer can also be different kind of integer based on the size። ሌት የምንጠቀመው ኢንቲጀር በጣም ትልልቅ ነምበሮች የሚይዝ ከሆነ ያ ኮለም we can use big integer። I think 2/232 ነው መሰለኝ የሚሆነው። የኢንቲጀር ቫልዩ በዚህ መካከል ከሆነ ኢንት እንጠቀማለን። ትንሽዬ ነምበር ከሆነ ለምሳሌ ኤጅ ከሆነ ኤጅ ኔጌቲቭ ሊሆን አይችልም አይደለም። instead of even using this ኤጅ ከ255 በላይ ሊሆን አይችልም። ስለዚህ ታይኒ ኢንት ዩዝ ማድረግ እንችላለን ማለት ነው for any values between 0 to 55 ለሆነ። እነዚህ እንግዲህ ለምንድን ምን አስጨነቀን ለምን አንደኛው ነው ቢግ ኢንት ተጠቅመን አንገላገልም ልትሉ ትችላላችሁ። ግን ይሄ ምንድነው ልዩነት የሚያመጣው? ይሄን ሳይዝ ስቶር ለማድረግ ዴታቤዙ የሚጠቀምበትና ይሄን ስቶር ለማድረግ የሚጠቀምበት አንድ አይነት አይደለም። የሚፈልገው የሃርድ ዲስክ ስፔስ ማለት ነው። ስቶር የስቶሬጅ ስፔስ የሚፈልገው ስቶሬጅ ስፔስ
ይሄ ትልቅ ስፔስ ይፈልጋል። ይሄ ደግሞ ለስ ነው ሞር ለስ የሆነ ይሄዳል ማለት ነው። ስለዚህ based on what kind of value we have we can use any one of these ዴታቤዛችንን ዲዛይን ስናደርግና ክሬት ስናደርግ አንዱ ዲፋይን የምናደርገው የእያንዳንዱን ኮለም ዴታ ታይፕ ነው ዶሜኑን ዲፋይን ማድረግ ይኖርብናል። ግልጽ ነው? So we have these types እያንዳንዱን መሄድ አይኖርብንም። ካራክተር ስትሪንግ ላይ ደግሞ ስትሪንግ ነገር ቫልዩ ሲኖራችሁ you can use car okay ሳይዙ እስከዚህ ያህል ሳይዝ ድረስ ካራክተሮች ስቶር ማድረግ የሚችል ነው። we have a var car I mean one basic difference ማወቅ ያለባችሁ በካር እና በvar car መካከል ያለው ልዩነት ነው። ሌሎቹ በሳይዝ እና በተለያየ ነገር ሊሆን ይችላል የሚለዩት። ካር ከተጠቀማችሁ ፊክስድ ሌንዝ ነው ዲፋይን የሚያደርግለት ለኮለሙ ምን ማለት ነው ፊክስድ ሌንዝ? ለምሳሌ if I say the ቴብሉን ሌት ዲፋይን ያረኩት 20 ካራክተር ያለው ብዬ ዲፋይን ካረኩት እና ያስገባውት ዴታ 2 ካራክተር ያለው ቢሆን 20 ካራክተር ለዛች ሮ ዲፋይን አድርጎ ዩዝ እንደተደረገ አድርጎ ነው ኮንሲደር የሚያደርገው ሜሞሪው ማነው ስፔስ ላይ ስቶሬጅ ስፔስ ላይ። ግልጽ ነው? ፊክስድ ሳይዝ ነው ማለት ነው። ስለዚህ if you have like 1 ሚሊዮን ሪከርድ ካላችሁ 1 ሚሊዮን 20 ካራክተር ያለው ስፔስ ነው አሎኬት የሚደረግለት ለዛ ኮል። whether you save 20 character or 1 character or 5 character ሴቭ አርጉም እዛ ኮለም ላይ the same ነው ኮንሲደር የሚደረገው ፉል አሎኬት ነው የሚያደርገው ፊክስድ ሌንዝ ይባላል። ኦኬ varchar ግን lets you define a 20 character varchar ያለው ዲፋይን አድርጋችሁ if you save 2 character ያለው ወርድ ከሆነ ሴቭ ያደረጋችሁበት 2 character ስፔስ ነው ኮንሱም የሚያደርገው። it's not based on what you define as 20 always allocate fixed allocate ያደርግለት። so this is basic difference ኢንተርቪውም ላይ ልትጠየቁ የምትችሉት ነገር ነው። ለምን ያለው ኮስት ይሄን መጠቀም እና ይሄን መጠቀም ያለው ኮስትም ቀላል ስላልሆነ so okay ይሄ ዩኒኮድ ነው የሚለየው ዩኒኮድ ሰፖርት ማድረጉ ነው። ሌላው ነገር ከላይኛው ጋር ተመሳሳይ ነው። n car የሚለው ከዚህ ጋር ኢኩቫለንት ነው። n var car የሚለው ከዛኛው ጋር የሚለየው ምንድነው? ዩኒኮድ ሰፖርት ለማድረግ አንድ ካራክተርን ስቶር ለማድረግ የሚጠቀሙት ስፔስ በዚህ ኬዝ እና በዚህ ኬዝ ይለያያል። ዩኒኮድ ከሆነ 16 ባይት ስፔስ ሊፈልግ ይችላል። if it is just a normal character ከሆነ ግን 8 ባይት ስፔስ ይበቃዋል። ግልጽ ነው? ስለዚህ ከዛ አንፃር የምትጠቀሙት ኮድ ዩኒኮድ ለምሳሌ ኮለማችሁ አማርኛ ስቶር የሚያደርግ ከሆነ ዩኒኮድ አድርጋችሁ ዲፋይን ማድረግ ይኖርባችኋል ማለት ነው። ግልጽ ነው? ወይም ኮለሙ ኢቭን እንግሊሽ ካራክተር ሆኖ ግን ለምሳሌ የዲዚዝ ካታጎሪ ኔምስ ቢሆን ለምሳሌ ያ ኮለም ዲዚዝ ካታጎሪ ኔም some of them የግሪክ ሌተርስ እና አልፋ ቤታ ምናምን ግሪክ ሌተር ዩዝ ያደርጋሉ። so normal text it doesn't understand what that means አልፋ ቤታ አይነት ነገር ካራክተር ብትጠቀሙ አስኪ ኮድ አንደርስታንድ አያደርጋችሁም። ስለዚህ ዩኒኮድ መጠቀም አስፈላጊ ሊሆን ይችላል። ስለዚህ based on the design you can go any one of this ማለት ነው። እንግዲህ byte is a byte if you have like a 01 value you can also use byte ማለት ነው። ኢሜጅ ካላችሁ ኢሜጅ ታይፕ ተጠቀሙ ይችላልላችሁ and other types like ሌሎች አይነት ዴታ ታይፖችም አሉ ትንሽ ኮምፕሌክስ ታይፖች ለምሳሌ እንደ ታይም ስታምፕ is one of it XML ዴታ ቢኖራችሁ ምንድነው XML ማለት አንድን ቴክስት በሌላ መልኩ ማስቀመጥ የሚቻል ዴፊኒሽን ነው ላንጉጅ ነው። በአግባቡ እንደ ኦብጀክት ስትራክቸሮች ወይም ደግሞ
ሃይራርኪካል የሆኑ ስትራክቸሮችን ለማስቀመጥ የሚያገለግል ነው ምናልባት ወደፊት ታዩታላችሁ so all these even table and other types ሊኖራችሁ ይችላል ማለት ነው I think about data type this is enough more than enough for this class so once if you know about data type the next thing which comes is how we create a table okay table ከዚህ በፊት ክላስ እንጀምር ዲዛይን የተማርነው ኮንሰፕቹዋል የሆነ ዴፊኒሽኖችን እንዴት ወደ ኢንቲቲ ሞዴል እንደምትለውጡ ተምረናል once if you change to entity model relational model ከለወጣችሁት በኋላ AR ዲዛይን አርጋችሁ ሪሌሽናል ሞዴላችሁን ኖርማላይዝ እንዴት እንደምታደርጉ አይተናል ኖርማላይዝ ካረጋችሁ በኋላ እንግዲህ ሪሌሽንሺፕ ቢትዊን ቴብልስ እንደሚኖር ቴብሉን ኮለሞች አይደንቲፋይ ያደርግላችኋል ኮለሞቹን ደግሞ ሞር ዲቴል ዲዛይን ውስጥ ስገቡ ዴታ ታይፓቸውን እያንዳንዱን ኮለም ዲፋይን ታደርጋላችሁ ምን አይነት ነገር ነው እዛ ላይ የሚቀመጠው ሚሊዮን ሳምፕል በማየት ዴታ ታይፑን ዲፋይን ካረጋችሁ then ከዛ ካስቀመጣችሁት የሪሌሽናል ሞዴል ተነስታችሁ you can create table create ለማድረግ we have this syntax you don't have to remember everything at least it's good to have the picture what it needs basic definition ምን include እንደሚያደርግ as you have seen here there is a create syntax create table you will give the table name bracket ከፍታላችሁ column name data type column name data type column name data type separated by comma ሆኖ listed ሆኖ መቀመጥ ይችላል if you have a primary key every table should have a primary key then you can say primary key equal to list of columns if it can be one or multiple columns አርጋችሁ semicolon አርጋችሁ run ብታረጉ table create ያደርግላችኋል ማለት ነው okay we have an example here create table customer የሚባል table ነው create ማድረግ የፈለገው and the columns are id integer type የሆነ not null ማለት null መሆን አይችልም ይሄ column id primary key ስለሆነ null value መቀበል የለበትም ስም ለምሳሌ basic required ከሆነ አንድ field ሲገባ you have to define it as not null nullable አይሆንም ተብሎ define መሆን አለበት okay varchar type ቅድም ነግሬያችኋለሁ this is a data type what do you think is this any character max size የዚህ column 20 character ነው ማለት ነው why I say max size because it's varchar እንደ max size ነው ይሄንን ሴት የምናደርገው ማለት ነው we put 3 character ያለው word ካስቀመጥን 3 character ቦታስ ነው reserve የሚያደርገው age integer not nullable address character define አድርጓል 25 salary decimal define አድርጓል primary key set አድርጓል so this is how we create a table ማለት ነው okay አሁን ይሄንን ኮማንድ መውሰድ እንችላለን ወይ we can create another table እዚህ ላይ ማየት እንችላለን አንድ table create እናደርግና እዚህ ጋር በነገራችን ላይ if you want to learn more about table create and other syntax there is a way that you can see already exist የሚያደርጉ ቴብሎችን ስትራክቸራቸው እንዴት ክሬት እንደተደረገ ማየት ትችላላችሁ ትንሽ ሞር በልክ የሆነ ነገር ልታዩ ትችላላችሁ ግን እንትናችሁን ፎከስ አድርጋችሁ እዚህ ጋር ስክሪፕት ቴብልስ የሚለው ላይ ይሄን ቴብል የፐርሰን የሚለው ቴብል ወደ ስክሪፕት ብለውጣው ምንድነው ስክሪፕቱ የሚመስለው በምን አይነት መልኩ ነው የሚለውን ማየት የሚያስችላችሁ ኮማንድ ነው አውቶማቲካሊ እሱን ጀነሬት አድርጎ ያሳያችኋል ይሄ ቴብል ኤክስፓንድ ባረገው እዚህ ጋር እነዚህ ሁሉ ሊስት ኦፍ ኮለምስ ቴብሉ ስትራክቸሩ እንዲህ ነው የሚመስለው ክሬት የተደረገበት ብሎ ያሳየናል ከዛ ደግሞ ኮንስትሬንት
ያሉ ኮንስትሬንቶች ምንድን ናቸው? ኮንስትሬንት በኋላ እናያለን። ሌሎች አብሮት ዲፋይን የሚደረጉ ነገሮች ይኖራሉ። do not worry about this. This will make it a little bit complicated. additional constraint እንዴት አድ ማድረግ እንችላለን? አፍተር ያደረገ ነው this እዚህ ቴብል ላይ ሌሎች additional constrainቶች አሉ። complicated ይመስላል ግን it's not complicated. It's all the same thing. ብዙ እንትን የሚፈጥር አይደለም። በኋላ እናየዋለን። So just focus on this piece. እዚህ ያለውን እንዴት አድርጎ ነው ቴብል ክሬት የሚያደርገው የሚለውን እንድታዩ ነው። I will back from here እና እስቲ አንድ ቴብል ክሬት እናድርግና አብረን እኔ create table ሲንታክሱ ካፒታልም ስሞልም ቢሆን ችግር የለውም። ቴብላችንን ዝም ብለን ቴስት ቴብል እንበለው ምን በለው ከስተመር ቴስት ቴብል እንበለው ብራኬት ከፈት ዘጋው ሴሚኮለን ወይም ጎ ሁለቱ ተመሳሳይ ትርጉም ያላቸው የስቴትመንቱ መጨረሻ እንደማለት ነው። እዚህ ስር ኮለሞች ዲፋይን ታደርጋላችሁ። ለምሳሌ አይዲ እንደ ኢንቲጀር ዲፋይን እናርግ። if you want we can say not nullable ግን አና ያለው ማለት ለእናንተ ሲምፕል እንዲሆንላችሁ ኔም varchar ነው ያለው አይደል? varchar 20 or 30 አድርገን ዲፋይን እናድርግ። age tiny int and define እናርጋት። እንሰጡኛላችሁ ሌላ address ለለውጥ we can make for varchar or car tenant ምንድነው? tenant age ላይ tiny int ቀደም ካሳያችሁ የኢንቲጀር ታይፕ ነው ግን ስሞለር ሳይዝ የሆነች ማለት ነው። አሉ እዛ ላይ ሊስት ተደርገዋል። tiny int okay 50 ብዬ ቴብል እዚህ መሰረት ክሬት ማድረግ እችላለሁ። if I have a primary key binary key ማን ልበለው አይዲ ነው አይደል ያልነው እዚህ ላይ አይዲ ነው ብለን ዲፋይን ማድረግ እንችላለን። ኤዲትስ ይሄ ከሌላው ሶ ይሄን ስቴትመንት ስቲራን እናርገና ምን ሀፕን እንደሚያደርግ አብረን እንከታተል። ኮማንዱ ኮምፕሊትድ ሰክሰስፉሊ ያለ ሲሳይ ጥያቄ አለኝ። እሺ ለምንድን ነው ማይ ቪዥን ማች እምነት የሚጥሉበት የስልጠና ተቋም ለተማሪዎች ብቻ በልዩነት የተዘጋጀ የአይቲ ስልጠና ትምህርት ሲዘጋ ልጄን ምንና የት ላስተምር ሲሉ ተጨንቀዋል? ማይ ቪዥን ማች ዝግጅቱን በአይነቱ አጠናቆ ይጠብቆታል። በኮምፒውተር ፕሮግራሚንግ፣ በዌብሳይት ዴቨሎፕመንት፣ በሞባይል አፕሊኬሽን ዴቨሎፕመንት፣ በጌም ዴቨሎፕመንት እርስዎ ልቦ የወደደውን ይምረጡ። እኛ በተመጣጣኝ ክፍያ ልጆን ከቴክኖሎጂ ተጠቃሚነት ወደ ቴክኖሎጂ ፈጣሪነት እናሻግርልዎታለን። ያለን ቦታ ውስን ነው። በቅድሚያ ተመዝግበው የልጆን ነገ ዛሬ ይስሩ። ለምዝገባና ለበለጠ መረጃ በስልክ ቁጥር 202 455 65 99 ይደውሉ። ማይ ቪዥን ማች የእርስዎ ለእርስዎ። ኦልራይት ቴብሉን ክሬት አድርገናል። ግን ቴብላችንን ክሬት ያደረግነው ማስተር ዴታቤዝ ውስጥ ነው። ሌትስ ጎ ቴክ ሉክ አት ኢት ቴብሉ ኤግዚስት እንደሚያደርግ። ሴሌክት ኦል ማስተር ውስጥ ክሬት ማድረግ የለብንም። ኖርማሊ እሱ የሲስተም ዴታቤዝ ነው። ያዛ ስለሆነ ጊዜ የተደረገው ኤክስፔክት ብናርገው ሲሪየስ አይዲ ኔም ኤጅ አድሬስ ያለው ባዶ ቴብል ኤግዚስት አድርጓል ማለት ነው እዚህ ማስተር ውስጥ። ሲሳይ ጥያቄ ሶ ይሄን ቴብል ሪሊ ኤግዚስት እንደሚያደርግ እንድታዩት ID I don't have to ሁሉንም ፊልድ ስለማድረግ I don't have to even mention I can save values insert statement እየጻፍኩ ነው ID and same ሲሳይ
age 18 እዚህ ነው እና አድራሻ 1 2 3 4 ብዬ መጻፍ እችላለሁ ማለት ነው። ኦኬ ይሄን ዴታ ካፕቸር ካደረገልኝ እዚህ ጋር በእርግጥ አይታችሁታል ኮለሞቹ ኤግዚስት እንደሚያደርጉ ሪሊ ቴብል ስትራክቸር ተፈጥሮልናል ወይ የሚለውን እንድታዩ ነው። እሺ ዴታውን ኢንሰርት አደረገልኝ ቼክ ባረግ እሺ በቃ ስቶር ማድረግ ጀምሯል ቴብል ላይ። ስለዚህ ይሄን ዊ ኮል ኢት ቴብል ቴብል በዚህ መልኩ ክሬት ማድረግ ይቻላል። ኦኬ all right let's move on. So the second thing is table exist ካደረገ በኋላ የፈጠራችሁ ቴብል የተሳሳተ ቢሆን ወይም ደግሞ ቴብሉ ሪታየር ቢያደርግ አላስፈላጊ ቢሆን ደግሞ ድራፕ ማድረጊያ ደግሞ ኮማንድ አለ ማለት ነው። ድራፕ ለማድረግ you use this command drop table name. This is the syntax. This is example. ለምሳሌ ቅድም ምን ብያችሁ ነበረ? ማስተር ቴብል ሲስተም ዴታቤዝ ነው። ማስተር ሞዴል MSDB ቴምፕ ዲቢ የዩዘር ዲፋይንድ የሆኑ ቴብሎች አይደሉም። ይሄ እኛ ዲፋይን ያደረግነው ቴብል ነው። ሶ ይሄን ቴብል ሪክሬት ማድረግ ብፈልግ ሌላ ቦታ ምን ማድረግ እችላለሁ? ድራፕ ማድረግ እችላለሁ ማለት ነው። ድራፕ ምንድን ነው ያለው? ድራፕ ግሪን ቴብል ኔም ራይት ቴብል ነው ይሄ ነው። ሴሚኮለን አደ እንዳደርጋለሁ or I can use go run እናርገው። command completed. Does the table exist? Nope. Invalid object name customer test ሄዷል already እና adventure table ልምረጥና ይሄንን ቴብል እዛ ክሬት ላድርገውና ላሳያው ነው ያልኩት ነገር። አሁን ቴብሉ ክሬትድ ሆኗል። ዴታ ኢንሰርት ማድረግ እንችላለን። አድቬንቸር ወርክስ ላይ ነው ያለነው። ሶ ዴታቤዙን ሪፍሬሽ ካደረግን ኦልራይት ሴሌክት ብናደርግ ከዚህ ይመጣል ማለት ነው። ኦልራይት ሌላ ቦታ አድቬንቸር ወርክስ ላይ ኤጄ ሪክሬት ስላደረኩት ነው። ባክ ቱ አወር ሌሰን ሶ ሄር ዊ ኮል ኢት ድሮፕ ቴብል ኢንዴክስ ሶ አናዘር ዴታ ስትራክቸር ቴብል ውስጥ ያለን ስትራክቸር ምን ይባላል? ኢንዴክስ። ልክ እንደ ቴብል ኢንዴክስ የሚባል ስትራክቸር አለ። ልክ አሁን አንድ ሰው መጽሐፍ ሲያነብ ምንድን ነው የሚያደርገው? This is the definition. Let's start from the definition first. Index are a special lookup tables. They are a table by themselves. Okay? What we call index in the databases is a lookup table. It stores information about a column so that the database search engine can use the speed up data retrieval. Okay? To speed up ዴታ ሪትሪቫል አንዳንዴ ዴታቤዝ ሳይዝ እየጨመረ ሲመጣ the whole ዴታቤዙን አንብቦ የሚፈልገውን ክራይቴሪያ አፕላይ አድርጎ ኩዌሪውን የሚፈልገውን ሪዛልት ለመስጠት ስሎ ይሆናል። if you remember last time የተወሰነ ኩዌሪ ረን አድርገን ምን ያህል ደቂቃ እንደሚፈጅ እስቲ እንየው ብያችሁ በጣም ረጅም ደቂቃ የፈጁ ኩዌሪዎች ነበሩ አይደለም? So if a query has a performance issue, one of the solution to fix performance issue is index. Okay? So, database engine queryውን ኢንተርፕሬት እያደረገ ረን እያደረገ ዴታውን ሪተርን የሚያደርግልን database engine it may need index for some of the columns. frequently search የሚደረግባቸውን columns የዛ አይነት ኢንዴክስ እንዲያበጅ የሚረዳ ቱል ነው ኢንዴክስ የምንለው። So for example, we have this table, the one that we created earlier, right? And let's say we have a system, a software which
have the user to search by name. Okay? Here query is equal query. We say where name equals something yellen variable pass እናደርግለታለን ከዩዘር ሳይድ ሪዛልት ይሰጠናል። ይሄ ቴብል እያደገ ሄደ. It has hundreds of millions of customers record in it, like Amazon. Now the query becomes slow and slow because just to query for one name ምንድነው የሚያደርገው? ከአንድ ይጀምርና እስከ መጨረሻ ድረስ ሚሊየንስ ኦፍ ሪከርዶች ናቪጌት አድርጎ ነው ሪዛልቶቹን አይዴንቲፋይ የሚያደርገው የትኛው ሪከርድ እንዲህ የሚባል ስም አለው። ለምሳሌ ኢኳል ቱ ባብ ብንለው ባብ የሚል ስም ያለው የቱ ጋር ነው? አንደኛው ባብ ፈርስት ሪከርድ ላይ ሊሆን ይችላል። አንደኛው ባብ ደግሞ ሌላ ባብ ኔም ያለው ሰውዬ ደግሞ it could be 150 ላይ ሊሆን ይችላል። አንደኛው ደግሞ 3000ኛ ላይን ላይ ሊሆን ይችላል. it goes on, right? so እነዚህን ለማግኘት the whole thing ነው ሰርች የሚያደርገው. so ይሄንን ለማስቀረት we can create index on a column name. ልክ ኢንዴክስ ስናደርግ ምን ይዘጋጃል? behind the scene ሌላ ቴብል ክሬት ያደርግና ቴብሉ ስር ያሉትን ዴታዎች ክለስተር ያደርጋቸዋል. ኦኬ ኦርጋናይዝ ያደርጋቸዋል እንዴት አድርገው ኢዚሊ መሄድ እንደሚቻል። ስለዚህ በቢ ከጀመረ you can move on በዚህ መሰረት ትሄዳለህ። ከኤ ከጀመረ እዚህ ጋር ዘለም ይችላል። ከሲ ከጀመረ እያለ ያበጅለታል ማለት ነው ኢንዴክስ. that we call it index. ኦኬ ኢንዴክስ ፐርፎርማንስ ኢምፕሩቭ ለማድረግ የሚረዳ ነው። እንደዛ ከሆነ ለምንድን ነው ለሁሉም ኮለሞች ኢንዴክስ ሁሌ ክሬት ማናደርግላቸው? ዋን ስፔስ አንደኛው ስፔስ ነው እንዳልከው ጥሩ ጉድ ፖይንት። ስፔስ ይፈጃል። ልክ ኢንዴክስም ራሱ ቴብል ነው አይደል? ስለዚህ ስለ አንድ ቴብል ኦልሬዲ ኤግዚስት ስለሚያደርግ አንድ ኮለም ዴታ መረጃ ሰብስቦ ኦርጋናይዝ አድርጎ የሚያስቀምጥ ነገር ነው በቀላሉ ለማንበብ። አንድ መጽሐፍ ኢንዴክስ አለው አይደል? ሶ መጽሐፍ ውስጥ ስላሉት ስለ ሁሉ ነገሮች ኢንዴክስ ይሰራ ቢባል ሌላ መጽሐፍ ነው የሚሆነው። ግን መጽሐፉ የተጻፈው ለምሳሌ የባዮሎጂ መጽሐፍ ከሆነ ስለ ባዮሎጂ ማንበብ የሚፈልግ ሰው ምን ኪወርድ ቤዚክ ኪወርድ ፈልጎ ሊመጣ ይችላል የሚለው ይጠናና እነዛ ኪወርድስ አይዴንቲፋይ ተደርገው ነው ኢንዴክስ የሚሰራው። ኦኬ ግን ሌሎች የኬሚስትሪ ወርድስ ሊኖሩ ይችላሉ ውስጡ። ይሄ ባዮሎጂ መጽሐፍ ስለሆነ ብዙ ኢንተረስት በዛ ሰርች ማድረግ ሰው ከሌለ አይጠቀሙትም እነዛ ነው። ለሁሉ ነገር ኢንዴክስ ክሬት ማድረግ አይቻልም። ሌላው an index helps us speed up select queries, no doubt. When you have index, select query will be speed up. Where clauses, like whatever we put in a where clause. But here is the catch. It slows down a data input with update and insert statement. Why? Now, index ካላችሁ when you try to add a new line ምን መደረግ ደግሞ አለበት? ዝም ብሎ ኢንሰርት ማድረግ ብቻ ሳይሆን አሁን ይሄንን ኢንሰርት ስጽፍ ሌት I have millions ሪከርድ ያሉት ቴብል ላይ ነው ይሄንን ኢንሰርት ያደረኩት ብል አዲስ ሪከርድ መጥቷል ይሄ ቴብል ይሄ በዚህ ስም ሰው ሲፈልግ እንዴት አድርጎ መፈለግ እንዳለበት ኢንዴክሱንም አፕዴት ላድርግ ብሎ ኢንዴክሱንም አፕዴት ያደርጋል። got it? for the name column. so አይዲም ካለው አይዲ ኖሯል basically. by the way every primary key indexed ይደረጋል because mainly primary key uniquely identify የሚያደርግ ስለሆነ indexed ይደረጋል. that's by default. so ለኤጅም ለሌላውም የሚያደርግ ከሆነ በጣም ቢዚ ይሆናል ማለት ነው ሲስተሙ። ኢንሰርት እና አፕዴት ስሎ ስለሚያደርግ ጫና ይፈጥራል ሲስተሙ ላይ። ስለዚህ ለሁሉም ኮለም አታደርጉም። usually frequently search የሚደረግባቸው ኮለም ላይ ግን ኢንዴክስ ክሬት ማድረግ ይበረታታል። how do we gonna create index? this is the syntax. create እንትናቸው ፓተርኑ አንድ አይነት ነው። create ቅድም ምን ብለን ነበር? table name, right? create index name. okay ቴብል ላይ ኮለሞች ስላሉ በብራኬት አድርገን ሊስት ኦፍ ኮለም ሊስት አድርገን ነበር። እዚህ ግን on this table. okay, create index this index name on this table. ለምሳሌ እዚህኛው ቴብላችን ላይ ለኔም ኢንዴክስ እናርግ ካለን
we can say create index customer taste demo ctaste ልበለውና ctaste underscore name underscore index ልበለው ስሙን ምሳሌ okay index on customer test customer test ማለት ነው okay እንደዚህ አድርገን ምን ማድረግ እንችላለን ክሬት ማድረግ እንችላለን አይደል ምን ሚስ ያደርገን ይመስላችኋል ረን ላድርገው ይሄንን እስቲ ከስቴትመንቱ ምን ሚስ ያደርገን ይመስላችኋል ምን ኮለም ላይ ነው ይሄንን ክሬት ማድረግ ያፈልጋል ይነግረናል ስቴትመንት ለየትኛው ኮለም ኢንዴክስ ክሬት ማድረግ እንደፈለገ ለኔም ነው ስለዚህ እንደዚህ ማለት አለበት ኔም run እናርገው command complete successfully index create ተደርጎልናል ማለት ነው ለዚህ ቴብል that's what we call index create ማድረግ እንችላለን በዚህ መሰረት ማለት ነው ግልጽ ነው so the next object የምናየው trigger ነው ስለ ትሪገር ከዚህ በፊት አንስቼ ነግሬያችሁ ነበር የሚያስታውሰው አለ what's trigger ምን ይመስላችኋል ትሪገር የሚለው ከስሙ good point so last time if you remember ስለ የሆነ ዳታቤዝ የሆነ ቴብል ላይ ኢንሰርት ስናደርግ የሞዲፋይድ ዴቱን ማስገባት አይጠበቅብኝም ምክንያቱም ሞዲፋይድ ዴቱን አውቶማቲካሊ አፕዴት የሚያደርግልኝ ነገር አለ ትሪገር ሊሆን ይችላል ወይም ደግሞ ዲፎልት ቫልዩ ሊሆን ይችላል ብለን ቼክ ስናደርገው ሄደን ዲፎልት ቫልዩ ሆኖ አገኘ ነው ባይ ዲፎልት ሴት የተደረገ ያ ኮለም ፋንክሽን ኤክስኪዩት አድርጎ ፊል እንዲያደርግ ስለተሰጠው ከረንት ዴት እንዲያነብና ፊል እንዲያደርግ ስለተሰጠው በዛ መሰረት ነው ብለን አይተን ነበር አስተውሳላችሁ ግን ትሪገርም ሊሆን ይችላል ብያችሁ ነበር so a trigger is nothing but it's a piece of procedural code SQL server ላይ function እና procedure የሚባሉ ነገሮች አሉ በኋላ የምናያቸው functionም procedureም nothing but is piece of code ነው ለምሳሌ አሁን እዚህ ላይ የተለያየ ስቴትመንት እየጻፈን ነው አይደለም ስቴትመንቶች እየጻፈን ነው እነዚህ each of this statement ነው የምንላቸው አይደለም የሆነ ነገር የሚሰራለን ስቴትመንት including select or insert or update so የዚህ አይነት one or multiple one statemenቶች በጋራ የምናስቀምጥበት ነገር procedure ይባላል okay so ይሄ ስፔሻል ፕሮሲጀር ነው ምንድነው የሚያደርገው ኢቨንት ትሪገር ያደርግና ኦኬ ኢቨንትስ ይኖራሉ የተለያየ አይነት ኢቨንትስ ለምሳሌ ኢቨንትስ የምንላቸው ዴታ ኢንሰርት ሲደረግ ወይም ዴታ አፕዴት ሲደረግ አንድ ሮ አፕዴትድ ሲደረግ ወይም ዲሊት ሲደረግ ያሉ እነዚህ ዴታቤዝ ላይ ኢቨንትስ ናቸው አንድ ቴብል ላይ ሃፕን የሚያደርጉ ኢቨንቶች ሶ እነዚህ አይነት ኢቨንቶች ሲኖሩ ትሪገር አድርጎ ኦኬ ሌላ አይነት አክሽን ፐርፎርም የሚያደርገው አክሽን ደግሞ ስቶር በተደረገው piece of procedural code መሰረት any action perform የሚያደርግ ነገር we call it a trigger እንለዋለን there are three main characteristics that make a trigger different from stored procedure ወይም ደግሞ function ምንለው ኮድ ራሳችን ዲፋይን አድርገን ራሳችን እኛ ስንጠራው ረን የምናደርገው ኮድ አለ አሁን ለምሳሌ ሌትኔ ይሄንን one line ኮድ ጻፍኩኝ አይደለም unless I run it run ሊሆን ይችላል ረን ማድረግ አለብኝ አይደለም ይሄን ኢምፕሊመንት ለማድረግ ኢንሰርት የሚለውን ስቴትመንት ረን ማድረግ አለብኝ ወይ of course there is something called job ይሄን ስቴትመንት የጻፍኩትን ስቴትመንት ወይም ሁለት ሶስት ስቴትመንት ከሆነ እንደ ፕሮሲጀር ክሬት ያደረኩትን ነገር
schedule የሆነ job run እንዲያደርገው ደግሞ instruction ልሰጠው ይችላል። ኦኬ ይሄ ግን trigger የሚደረገው በሌላ event ነው. So one of the three things triggers cannot be manually executed by a user. አንድ trigger define ብታደርጉ DBM ይሁን ማንም አንድ ሰው ሄዶ ያንን ነገር execute ማድረግ አይችልም. So there is no chance for a trigger to receive a parameter. ይሄ የሚገባችሁ ምናልባት function ከተማረ በኋላ ነው function እንዴት parameter እንደምታሳልፉ ስንመለከት የበለጠ ግልጽ ይሆንላችኋል። ይሄ እንግዲህ ለምንድነው ትሪገር ኤክስኪዩት የሚሆነው በምንድነው ብለናል? በኢቨንት ነው አይደለ? የዩዘር ኢንፑት ደግሞ የዩዘር ኢንፑት ነው። እንዲና እንዲህ አይነት ቫልዩ ተጠቅመን እንዲህ ስራልን ለማለት ነውና ኢንፑት አይኖረውም ውስጥ ራሱ ኤክስኪዩት በሚያደርገው ወይም በሚፈልገው ኮማንድ ብቻ ነው ረን የሚደረገው። ኢንፑት ግን አይኖረውም። just underline him input ምንድነው parameter ምንድነው የሚለውን በኋላ እናያለን። You cannot commit or roll back a transaction inside a trigger. This is another thing. Roll back እና commit ምንድናቸው የሚል ጥያቄ ሊያስነሳብኝ ይችላል። ይሄን transaction ከዚህ በፊት በሆነ ነገር ያሳያችሁ ይመስለኛል። አንድ ኮማንድ roll back ማድረግ ከፈለጋችሁ like for some reason fully execute ካልሆነ roll back ማድረግ የሚያስፈልግ statement transaction ይባላል። የዚህ አይነት ነገሮች መጠቀም አይቻልም trigger ውስጥ። so trigger ሲንታክሱ ይሄንን ነው የሚመስለው። just እንደ high level ለማሳየት ነው። እንግዲህ ወደፊት more practice ስታደርጉ ታውቃላችሁ። so you can say create trigger እና trigger name ሴት ታደርጋላችሁ። ልክ ቀደም ኢንዴክስ ካልነው ጋር ተመሳሳይ ነው except this is a trigger on table name-ን ትጽፋላችሁ። ኦኬ ለምሳሌ ቀደም የሰራነው customer table ላይ ከሆነ on customer table ብለን እንጽፋለን። customer table ከዛ ለምን ኢቨንት ነው የምናደርገው? Okay, if we have options we can say with these options now for is that for insert now for update now for delete now main event ሲፈጠር ነው ይሄ ነገር trigger እንዲሆን የምንፈልገው ሚለውን we can use for after instead of የሚሉ ከነዚህ አንዱን keyword ተጠቅመን we can select one or multiple actionዎችን eventዎችን pick ማድረግ እንችላለን. as an example if we have one example we says create a trigger. Okay, this is a trigger name reminder to on sale customer table after insert update and delete. ከነዚህ ከfor ከafter እና ከinsert ማለት ተጠቀሙ after ነው ተጠቀመው after insert update or delete ምን አድርግልናል as execute. This is we call this stored procedure. Okay, stored procedure ነው ይሄ የምታዩት ስም MSDB የሚል DB አለን እንትን ላይ በኋላ አሳያችኋለሁ። ከMSDB ዴታቤዝ ውስጥ dbo.sp send db mail የምትል ፋንክሽን ኢሜል የምትልክ ፋንክሽን አለች stored procedure define የሆነች ቺን stored procedure ተጠቅመህ ፕሮፋይል ኔሙ እንደዚህ ሪሲፓንቱ ለገሌ ለሚባል ኢሜል አድሬስ የኢሜሉ ባዲ do not forget to print a report for the Salesforce የሚል subject to reminder የሚል ላክ። okay ስለዚህ every time when someone insert a record into customer table ለዚህ ሰው ሪማይንድ ያደርገዋል አዲስ ከስተመር መጥቷልና የምትፈልገውን መረጃ ወይም ደግሞ እንዲህ አይነት ነገር ላክለት እያለ ይልካል ማለት ነው። ኢሜል ይልካል። so you see this we call a trigger. so this code can be anything በነገራችን ላይ just sample ነው እንጂ በዚህ መልኩ የተጻፈው it could be when
ወይም ይሄ ኢንሰርት አፕዴት ሲሆን ኮለሙን ሞዲፋይ ዴት የሚለውን ኮለም እንደዚህ አድርጋ አፕዴት አድርገው ሊሆን ይችላል። we call this trigger እንግዲህ ትሪገር አንደርስታንድ አድርጋችኋል። ትሪገር ማለት በኢቨንት ትሪገር የሚደረግ ዲፋይን ባደረግናቸው እንደዚህ ኢንሰርት አፕዴት ዲሊት በሚባሉ ኢቨንቶች ትሪገር የሚደረግ stored procedure ነው። ይሄ stored procedure exactly something like this, but unlike trigger we call it a function or stored procedure. A line of code የተባለው አሁን እዚህ ላይ ይሄንን ኮል አድርገን ይሄን ሜትር ኮል አድርገን ፓራሜትሮችን ማሳለፍ ባዲውን ምኑን ዲፋይን ማድረግ ይሄ we call procedure. so instructions እንላቸዋለን። የዚህ አይነት ኢንስትራክሽን ዲፋይን ልናደርግ እንችላለን። ማይ ቪዥን ማች እምነት የምትሉበት የስልጠና ተቋም ለተማሪዎች ብቻ በልዩነት የተዘጋጀ የአይቲ ስልጠና። ትምህርት ሲዘጋ ልጄን ምንና የት ላስተምር ሲሉ ተጨንቀዋል? ማይ ቪዥን ማች ዝግጅቱን በአይነቱ አጠናቆ ይጠብቆታል። በኮምፒውተር ፕሮግራሚንግ፣ በዌብሳይት ዴቨሎፕመንት፣ በሞባይል አፕሊኬሽን ዴቨሎፕመንት፣ በጌም ዴቨሎፕመንት እርስዎ ልቦ የወደደውን ይምረጡ። እኛ በተመጣጣኝ ክፍያ ልጆን ከቴክኖሎጂ ተጠቃሚነት ወደ ቴክኖሎጂ ፈጣሪነት እናሻግርልዎታለን። ያለን ቦታ ውስን ነው። በቅድሚያ ተመዝግበው የልጆን ነገ ዛሬ ይስሩ። ለምዝገባና ለበለጠ መረጃ በስልክ ቁጥር 202-455-6599 ይደውሉ። ማይ ቪዥን ማች የእርስዎ ለእርስዎ።